ሰላም እንዴት ናችሁ? በዛሬው የፊልም ዳሰሳችን ደ ግሪን ማይል የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ጀምሩት፣ አብራችሁን ቆዩ። ፊልሙ የሚጀምረው ታላቅ የመንፈስ ጭንቀትን በማሳየት ነው። ሰዎች ስራና ገንዘብ ለማግኘት የሚሞቱበት ጊዜ ነው። የማህበረሰቡ ሁኔታ ጥሩ አይደለም። ነገር ግን ለዋና ገጸ ባህሪው ፖል አመቺ ነው። እሱ በሉዊዚያና ግዛት የእስር ቤት ጠባቂ ነው። ማረሚያ ቤቱ ግሪን ማይል የሚባሉ የሞት ፍርደኞችን ይዟል። ሞት የተፈረደባቸው ወንጀለኞች ኃላፊ ነው። ላለፈው አንድ ዓመት በፊኛ ኢንፌክሽን ምክንያት በስራው ላይ ችግር አጋጥሞታል። ህመሙን ለመቀነስ ብዙ ጊዜ መድኃኒቶችን ይወስዳል። እናም በዚህ ምክንያት መሽናት ይከብደዋል። ከስራ ባልደረቦች ውስጥ ፐርሲ ከተባለ አስመሳይ ሰው በስተቀር ሁሉም ጥሩ ሰዎች ናቸው። በአባቱ አማካኝነት በሙስና ይሾማል። እናም ባገኘው አጋጣሚ ሁሉ አቅመቢስነቱን ያሳያል። እስረኞቹን እንደ እንስሳ ይይዛቸዋል። ለአዛውንቶችም ክብር አይሰጥም። አንድ ቀን ከሰዓት በኋላ ፐርሲ ጆን ኮፊ የተባለ ወንጀለኛን አምጥቶ በሰውየው ላይ ትርኢት ያሳያል። የሞተ ሰው ብሎም ይጠራዋል። ባልንጀሮቹ በአጸያፊ ማንነቱ ተበሳጭተው ተመለከቱት። ወንጀለኛው ጆን ከጠባቂዎቹ ጋር ሲወዳደር በጣም ግዙፍ ነው፣ ነገር ግን ጸጥ ያለና ታዛዥ ነው። ፖል እንደሱ ያለ ጡንቻማ ሰው ጨለማን ፈርቶ መብራቱ በሌሊት ይጠፋል ብሎ በመጨነቁ ተገርሟል። ከመሄዱ በፊት ጆን እጁን ወደፊት አምጥቶ የፖልን እጅ ጨብጦት ነበር። ይህም ማንም ወንጀለኛ ያላደረገው ነገር ነው። ጠባቂው በመቆፈሩ በጣም ስለተማረረ ጆን ለምን ወደ እስር ቤት እንደተላከ አወቀ። ባለፈው ወር ሁለት ልጃገረዶች ከጓሯቸው ታፍነዋል። አባትየውም ይህንን ሲያውቅ እሱና የመንደሩ ሰዎች የፍለጋ ፓርቲ አዘጋጁ። ጆንም የትናንሾቹ ልጃገረዶች አስክሬን ይዞ እያለቀሰ ተገኘ። እሱ በልጃገረዶቹ ላይ ጥቃት ፈጽሟል እናም ገድሏል ተብሎ ተከሷል። እና ሌላ ምንም የሚያረጋግጥ ማስረጃ ስለሌለ ተፈርዶበታል። በኋላም ፖል የእስር ቤቱን አዛዥ ሃልሞርን ሲያገኝ ውጭ ላይ ነበር። ሃል ፐርሲ በአእምሮ ሆስፒታል ውስጥ ለአስተዳዳሪነት ስራ እንዳመለከተ ገልጿል። ይህም ማለት የተሻለ ክፍያ ይኖረዋል ማለት ነው። ዜናው ለፖል አስደሳች ነበር፣ ምክንያቱም እሱና ጓደኞቹ ፐርሲ በሚፈጥረው ችግር ስለተሰራችሁ ነው። ጠባቂው ሚስቱ ሜሪንዳ ጥሩ እየሰራች እንዳልሆነ ይነግራታል። በሞት አልጋ ላይ እያስተኛትም ገዳይ በሆነ የአንጎል በሽታ እየተሰቃየች ስለሆነ ነው። ሃል ሁልጊዜ ለእሷ ይጨነቃል። እናም እሱ ሊያድናት ስለማይችል አቅመቢስ እንደሆነ ይሰማታል። ምሽት ላይ ፖል ለሚስቱ ስለ ጆን ነገራት። በተጨማሪም የፊኛ ኢንፌክሽን በሚያመጣው ከባድ ህመም ምክንያት ፍቅር መስራት እንደማይችል በመናገር ይቅርታ ይጠይቃል። ሚስቱ ሐኪም ዘንድ እንዲሄድ ትፈልጋለች፣ ነገር ግን ፖል በበሽታው በመያዙ ያፍራል። በማግስቱ ብሩተስ የሚባል ከጠባቂዎቹ አንዱ በዶርም ውስጥ አይታየም። ሊይዙት ይሞክራሉ፣ ነገር ግን ወደ ተሸፈነው ክፍል ውስጥ ይሮጣል። ወለሉን እንዳይበላው በመፍራት አይጡን ለመፈለግ ሙሉውን ክፍል አጸዱ፣ ነገር ግን በሚገርም ሁኔታ አይጡ ጠፍቷል። ከጥቂት ሰዓታት በኋላ ፐርሲ አይጡን አየውና ሊገድሉ ሲሞክሩ ተናደደም። አይጦ ወደ መደብሩ ክፍል ተመልሶ ሲመጣ ፐርሲ እንደ ሌሎቹ ቀደም ሲል ክፍሉን እንዲያጸዳ ያደርገዋል። ጠባቂዎቹ አስቀድመው ለመያዝ እንደሞከሩ አልነገሩትም። እናም በጠፋው አይጥ አእምሮውን ሲያጣ ይመለከታሉ። ፖል ፐርሲን ባገኘው ነገር ሁሉ በመጨቃጨቁ ሰደበው። ይህም ፐርሲ ለእሱና ለጓደኞቹ አክብረት የጎደለው እንዲሆን ያደርገዋል። ስልጣኑን ተጠቅሞ ሁሉንም ከስራቸው ለማባረር ያስፈራራል። ፖል እንደዚህ አይነት ዛቻ በድጋሚ ቢሰነዝር ከስራቸው ቢባረሩ እንኳን እንደማይለቁት አጸፋውን ተናገረ። የሚቀጥለው ትዕይንት ላይ ፖልና ሌሎች የኤሌክትሪክ ወንበሩን ለቀጣይ የሞት ቅጣት እያዘጋጁ ነው። የሞት ቅጣቱ ሲፈጸም ባርኔጣው ከመያያዙ በፊት እርጥብ ስፖንጅ በወንጀለኛ ቁንጭላት ላይ ማድረግ ነው። ስፖንጁም ተወግዶ ግለሰቡ ከመሞቱ በፊት ይታገላል። ነገር ግን ካልሞተ የኤሌክትሪክ ጅረት በቀጥታ በቅንጭላቱ ውስጥ እንዲያልፍ ይደረጋል። እናም ግድያው ያለ ችግር ይከናወናል። ከምሽቱ በኋላ ብሩተስ የወንጀለኛውን ቅጣት ይመራል። ፖል ፐርሲ ወደ ሌላ ስራ ከመዛወሩ በፊት የሞት ፍርዱን ለመመስከር እየጠበቀ እንደነበር ያውቃል። እዚያም ፐርሲ ለመመስከር ብቻ ሳይሆን የእስረኛ ግድያ ኃላፊ ለመሆን እንደሚፈልግ ገለጸ። በሚከተለው ትዕይንት ላይ ዴል ከተባለ እስረኞች አንዱ የጠፋውን አይጥ በድጋሚ አግኝቶ ሚስተር ጅንግስ ብሎ ሰየመው። በእንስሳው የማሰብ ችሎታ ይደነቃል፣ ምክንያቱም በብልሃት የተጣራ ክር ማሰር ይችላል። ጠባቂዎቹም ዴል ማስተር ጅንግስ እንደ ቤት እንስሳ እንዲያደርገው ፈቀዱለት፣ ምክንያቱም ይህ እነሱን አይጎዳቸውም። ከዚያ ፖል ከዋርደን ጋር በድጋሜ ሲገናኝ እናያለን። በዚህ ጊዜ ዛሬ ወደ ማረሚያ ቤቱ አዲስ እስረኛ በመግባቱ ዋና አዛዡ ተጨንቋል። ስሙ ዊልድ ቢል ነው። በአንድ ቦታ ውስጥ ሶስት ሰዎችን የገደለ ሰው ነው። እሱ ጠበኛና ክፉ ነው። ስለዚህ ጠባቂዎቹ እሱን በሚይዙበት ሁኔታ የበለጠ ጥንቃቄ ማድረግ አለባቸው። በሚያሳዝን ሁኔታ ለፖል በዚያን ቀን የፊኛ ኢንፌክሽኑ በጣም ስላሰቃየው ለአካባቢው ትኩረት መስጠት አልቻለም። ሁለት ጠባቂዎች ነፍሰ ገዳዩን ቢል ወደ እስር ቤት አመጡት። በአእምሮ ውስጥ እንዳለ አስመስሎ ጥቃት ይሰነዝራል። ሊያስቆሙት ጥረት አድርገዋል፣ ነገር ግን ሰውየው ፖልን መታው። ይህን ቀድሞውን የታገሰውን የነበረውን በሽታ ስቃይ አበዛው። በተመሳሳይ ሌላ ጠባቂ ታግቶ ሊቀር ነው። እናም እሱን የሚያስቆመው ፐርሲ ብቻ ነው። እሱ ሙሉ በሙሉ ከዚህ ገዳይ ሰው በስተጀርባ ነው፣ ነገር ግን በድንጋጤ ስለደረቀ ምንም ማድረግ አይችልም። በመጨረሻም ብሩተስ ገብቶ ገዳዩን ወሰደው። ሌሎቹ ወደ ክፍሉ ሲያመጡት ፖል ወደኋላ ቀርቷል፣ እናም በህመም ወደቀ። ጆን ይህን አይቶ በድንገተኛ አደጋ
ምክንያት እንዲቀርብ ጠየቀው። በታላቅ ስቃይ ውስጥ እንኳን ፖል ወደሱ ተይዞ ሄደ። ጆን እጁን በፓንቱ ላይ አድርጎ ህመሙ እንዲጠፋ የሚያደርግ ነገር አድርጓል። እስረኛው ሲፈታም ተዳክሞ ነበር፣ ምክንያቱም የፖል በሽታ ወደ እሱ ስለተላለፈበት ነበር። ከሴኮንዶች በኋላም ትንኝ የሚመስሉ ነገሮች ከአፉ እየበረሩ ወጡ። እናም ወደ መደበኛው ሁኔታ ተመልሷል። በጣም የተደናገጠው ፖል ምን እንደሆነ ጠየቀው። ጆን እንደረዳው ብቻም ይናገራል። እውነቱ ግን በሽታው ከፖል ወደ እሱ አውጥቶ ራሱን አሰቃይቷል። ነገር ግን በሽታው ከሰውነቱ ውስጥ እንደ ትንኝ በረረ። ከሂደቱም በኋላ ጆን ይዳከማል። ፖል ወደ ሽንት ሲሄድ ይተኛል። የሚገርመው ነገር ምንም አይነት ህመም አይሰማውም። ማታ ወደ ቤቱ ተመልሶ ከሚስቱ ጋር ፍቅር ይሰራል። በዚህ ክስተት ምክንያት ፖል ስለ ጆንና ስለ ታሪኩ ለማወቅ የበለጠ ፍላጎት አሳድሯል። ስለ ሰውየው የበለጠ ለመጠየቅ ወደ ጆን ጠበቃ ሄደ። እንደ ፖል ገለጻ ከሆነ እንደዚህ ያለ ሕፃን የሚመስል ንጹሕ ሰው ወንጀልን አይፈጽምም ይላል። ነገር ግን ጠበቃው ሌላ ነገር ያስባል። ፖል ለመጀመሪያ ጊዜ ያየው ከልጃገረዶቹ አስክሬን ጋር ስለነበር ጆን ከየት እንደመጣ ማንም አያውቅም። በማግስቱ ፖል ስለረዳው በማመስገን ለጆን አንድ ዳቦ ሰጠው። ጆን ስጦታውን ከዴልና ከአቶ ጅንግስ ጋር ሲጋራ፣ ቢል ደግሞ የዘረኝነት ስድቦችን ወረወረበት። በሚቀጥሉት ጥቂት ቀናትም ውስጥ ብዙ ችግር ይፈጥራል። በሰዎች ላይ ይተፋል፣ በፈለገው ቦታ ላይ ይሸናል፣ ጠባቂዎችንም አያከብርም። ስድቡን ከጨረሰም በኋላ ጠባቂዎቹ በጠባብ ጃኬት ጠቅልለው በተሸፈነ ክፍል ውስጥ ዘግተው ያዙት። ይህ በእንዲህ እንዳለ የዴል ግድያ ቀን እየተቃረበ ነው። መሞትን አይፈራም፣ ነገር ግን እሱ ከሞተ በኋላ ሚስተር ጅንግስን ይገድሉብኛል የሚል ስጋት አለው። ብሩ ተሳይጡን በፍሎሪዳ ውስጥ ማውስቪል ወደሚባል ቦታ እንደሚልክለት ቃል ይገባለታል። እዚያም በቲያትር ውስጥ ይሰራል። በዚያ ቀን መጨረሻ ቢል ወደ ክፍሉ ተመልሶ ተጨማሪ ችግር ሳይፈጥር ቀረ። እሱም ፐርሲን ያዘና ተገቢ ባልሆነ መንገድ ነካው። ፐርሲ ብዙም ሳይቆይ ያመለጠ፣ ነገር ግን በሂደቱ ውስጥ ራሱን አጥቷል። ሁሉም ሰው ስለ ውርደቱ ዳግመኛ ላለመናገር ወስኗል። ነገር ግን ፐርሲ ዴል ሲሳደብ ሰማ። ስለዚህም በዕለቱ ሚስተር ጅንግስን ሲያገኝ ረግጦ ይገድለዋል። ዴል ልቡ ተሰብሯል እና ልጁ የተገደለ ይመስለዋል። ጠባቂዎቹ ምንም ማድረግ አይችሉም። ነገር ግን ጆን ፖልን ሚስተር ጅንግስን እንዲያቀርብ ጠየቀው። የእጆቹን መዳፍ በመጠቀም አይጡን ከሞት ያስነሳዋል። በዚህ ሁሉም ተደናግጠዋል እና ዴል አመስጋኝ መሆን አልቻለም። የሞት ቅጣቱ የሚፈጸምበት ሰዓት ይደርሳል። እናም ፐርሲ እንዲመራው ተደርጓል። ፖል ዴልን ከገደለ በኋላ በመጨረሻ ወደ ሌላ ስራ እንደሚሸጋገር ተስፋ አድርጓል። ዴል በተመልካቾች ፊት ወንበር ላይ ተቀምጧል። እናም ፐርሲ የሞት ቅጣቱን ይጀምራል። እሱም ዴልን ከኤሌክትሮዶች ጋር በማያያዝ ሆን ብሎም በዴል ራስ ላይ የተቀመጠውን ስፖንጅ አልጨመቀውም ነበር። ይህም ነገር ይህንን ድሃ ሰው እንዲታገልና በህመም እንዲጮህ ያደርገዋል። በተመሳሳይ ጊዜ ጆን የዴልን ትግል ወደ ሰውነቱ ሲያስተላልፍ አለቀሰም። በመጨረሻም ዴል በእሳቱ ነዶ ይቃጠላል እናም ይሞታል። ከዚያ በኋላ ፐርሲ ስፖንጁ እርጥብ መሆን እንዳለበትና መጨመቅ እንደነበረበት እንዳላወቀ ይናገራል። በጣም የተናደደውን ብሩተስ ፐርሲ ስለዋሸ ደበደበው። ሰውየውን አልገደለው እንደሆነም ለማረጋገጥ ወደኋላ ማቆየት አለበት። አሁን በሰራው ምክንያት ፐርሲን በአእምሮ ተቋም ውስጥ ወደ አዲሱ ስራ ወዲያውኑ አስተላለፉት። ከዚያም ፖል ወደ ጆን ሂዶ ዴልን ለመርዳት የተቻለውን ሁሉ እንደሞከረ ተገነዘበ። ከዚህም በላይ ስቃዩን እንደተመለከተ ሸሽቶ የነበረው ሚስተር ጅንግስ ተናገረ። በሚከተለው ትዕይንት ላይ ፖልና ሌሎች ጠባቂዎች አብረው እየበሉ ነው። አሁን ወደ ጠባቂው ቤት ሄዶ የሚደርስበትን ችግር አይቷል። ሚስቱ ሜሊንዳ የማስታወስ ችሎታዋን እያጣችና በእብጠቱ ምክንያት ኃይለኛ እየሆነች ነው። ነገር ግን ሰውየው ምንም ማድረግ አይችልም። ስለዚህ ጠባቂዎቹ ሜሊንዳን ለመርዳት ጆን ወደ ጠባቂው ቤት ለማምጣት ወሰኑ። ነገር ግን ነፍሰ ገዳይ ከእስር ቤት እንዲወጣ በመፍቀዳቸው ሊቀጡ ስለሚችሉ ነገሩን በሚስጥር ማድረግ አለባቸው። በማግስቱ እቅዱን ወደ ተግባር ቀየሩት እና ቢልን በመድኃኒት በታሸገ የቢራ ብርጭቆ ዘረሩት። እንዲሁም ፐርሲን አግተው በጠባብ ጃኬት ውስጥ አስገቡትና በታሸገው ክፍል ውስጥ ዘግተውታል። ስለዚህም ለባለስልጣናት አይናገርም። ጆን ስለ እቅዱ ሲነገረው ከመሞቱ በፊት አንድን ሰው ሊረዳ በመሆኑ ተደስቷል። በተጨማሪም ጠባቂዎቹ እሱ ምን ያህል ጥሩ ሰው እንደሆነ እንዲገነዘቡ ያደርጋል። ሆኖም በመውጫቸው ላይ አሁንም ራሱን ያልሳተው ቤን የጆንን ክንድ ይይዛል። በሆነ ምክንያት ጆን ሰውየውን ፈርቶት ነበር። ነገር ግን በመጨረሻ እንቅልፍ ሲወስደው ለቀቀው። ውጭ ላይ ጆን ሰማይና ምድርን ለማየት በጉጉት ይዘላል። ቤትም እንደደረሱ ጠባቂው ያዛቸው እናም ፖል ምን ለማድረግ እንደመጡ ያስረዳዋል። ምንም እንኳን ጠባቂው እንደ ጆን ያለ ነፍሰ ገዳይ ምንም አይነት ኃይል እንዳለው ባያምንም ሚስቱን እንዲያገኙ ፈቀደላቸው። ጆን ወደ ሜሊንዳ ፊት በጣም ቀረበና ከአፏ የሆነ ነገር አወጣ። በዚህም ምክንያት ቤቱ መንቀጥቀጥ ይጀምራል እናም መብራቶቹ በከፍተኛ ሁኔታ ይበራሉ። ከሴኮንዶች በኋላ ወድቆ መሳል ይጀምራል። እናም በተመሳሳይ ጊዜ ሜሊንዳ ተቀመጠች፣ ጤነኛም ሆነች እና ከዚያ በኋላ ስለተፈጠረው ነገር ምንም ትውስታ የላትም። በዚህ ጊዜ ጆን ራሱን ትንኝ ከሚመስሉ ነገሮች ነፃ ማድረግ ስላልቻለ በሽታው በውስጡ ተወስኗል። ወዲያው ሜሊንዳ ቆማ አወቀችው። በጨለማ እንዳገኛትና ብርሃኑን እንደሰጣት ትናገራለች። ምን እንደተፈጠረ አልገባትም ነበር፣ ነገር ግን ጆን በሆነ መንገድ ሕይወቷን እንዳዳናት ታውቃለች። ከመሄዱ በፊት የምስጋና ስጦታ በማለት የአንገት ሐብል ትሰጠዋለች። በእስር ቤት ውስጥ ፐርሲ ከተሸፈነው ክፍል ነፃ ወጥቷል። ሲወጣም ጆን በአፉ ይዞት የነበረውን በሽታ በቀጥታ ወደ እሱ ይለቀዋል። በሽታው ወደ ፐርሲ ይዛወራል እና ሜሊንዳን እንዳደረጋት ሁሉ ቅዠት ውስጥ ያስገባዋል። ከቢል ዶርም ፊት ለፊት ይራመዳል እና ሪቮሉን ወደ ደረቱ ያመጣል።
ሌሎች ጠባቂዎች ፐርሲን ሲይዙት ከአፉ ውስጥ ስፐሮችን ይለቃል። ለምን ይህን እንዳደረገ ሲጠየቅ ጆን እጁን ዘርግቶ ፖልን ወሰደው። ይህም ነገር ጆን በመግደል የተከሰሰበትን ትንንሽ ልጃገረዶችን የጠለፈው ቢል እንደነበር እንዲረዳ ያደርገዋል። ጆን ለገዳይ ምንም አይነት ምህረት እንደሌለ ያውቃል። ለዚህም ነው የገደለው። በኋላም ፖሊሶች ግድያውን ለማጣራት ይመጣሉ። ፐርሲ ተጠየቀ፣ ነገር ግን መመለስ በማይችልበት ሁኔታ ውስጥ ያለ ይመስላል። እናም ለስራው ብቁ እንዳልሆነ ታውቆ ወደ አእምሮ ሆስፒታል ይላካል። በሚያስገርም ሁኔታ እሱ ሊዛወር ከነበረበት ቦታ ጋር ተመሳሳይ ነው። ይህ በእንዲህ እንዳለ የጆን የሞት ቅጣት ቀረበ። አሁን ፖል ንጹህ መሆኑን ስለሚያውቅ ምን ማድረግ እንዳለበት አያውቅም። ሚስቱ አጣብቂኝ ውስጥ እንዳለ ታውቃለች እና የሚፈልገውን ለማየት ከጆን ጋር እንዲነጋገር ሀሳብ አቀረበች። በሚከተለው ትዕይንት ጆን ከአሁን በኋላ መኖር እንደማይፈልግ ይናገራል። በዙሪያው ያሉ ሰዎች ሁሉ ስቃይ በእሱ ውስጥ ስለሚሰማው ነበር። ይህም በረከትና እርግማን በተመሳሳይ ጊዜ ነው በማለት ያስባል። ህመሙ እንዲሰማው አይፈልግም። ስለዚህ እሱ መገደሉ በእሱ ላይ የተደረገ ታላቅ የምህረት ተግባር እንደሆነ ይሰማዋል። የመጨረሻ ጥያቄ ለማቅረብ ያክልም ጆን ፊልም ማየት እንደሚፈልግ ይናገራል። ሞት ፍርዱ በሚፈጸምበት ቀን ጆን በተመልካቾች ፊት ወደ አዳራሹ ተወሰደ። ነፍሰ ገዳይና አስነዋሪ በማለት ይወቅሱታል። ሆኖም ግን በእንባ ተሞልቶ ሲታሰር ስለተመለከቱት የጠባቂዎቹ ምላሽ ተቃራኒ ነበር። ፖል በፊቱ ላይ ጨርቅ ሊለብስ ሄደ፣ ነገር ግን ጆን ጨለማን እንደፈራ ተናግሯል። በመጨረሻም ጆን በኤሌክትሪክ ይገደላል። ትዕይንቱ ከበርካታ ዓመታት በኋላ ያመጣናል። ፖል አርጅቷል፣ እናም ብዙ ጡረተኞችን በያዘ ቤት ውስጥ ይኖራል። እንዳይጠፉ በሚል ማንም ሰው ወደ ውጭ እንዲወጣ አይፈቀድለትም። ነገር ግን ፖል በየቀኑ ረጅም የጠዋት የእግር ጉዞዎችን ያደርጋል። ጫካ ውስጥ ወደሚገኝ ገለልተኛ ክፍል ሄዶ በውስጡ ያለውን ሰው ይመለከታል። አንድ ቀን ከሰዓት በኋላ ጡረተኞች በቴሌቪዥን ላይ የቆየ ፊልም እየተመለከቱ ነው። ይህም ፊልም ጆን ሊገደል ሲል ያየው ፊልም ነበር። የፖል ትዝታዎች ይቀሰቀሳሉ፣ በስሜቶችም ተሸንፏል። ወደ ጎን ዞር ብሎ ታሪኩን ለጡረተኛ ጓደኛው ኢሌን ነገራት። እሱና ሌሎች ጠባቂዎች ከጆን ሞት በኋላ ወደ ወጣቶች ማረሚያ ተቋም ተዘዋውረዋል። በዚያ ምንም አይነት ግድያዎችን አያዩም። በቀኑ መጨረሻም ጆን በጫካ ውስጥ ወደሚገኝ አንድ ጎጆ በእግሯ ወሰዳት። በጓዳው ውስጥ የሚኖር አይጥ አገኙ። እሱ ሚስተር ጅንግስ ነበር። አይጡም በዴል መገደል ህመም ሲሰማው ከጆን የተወሰነ ኃይል ስላገኘ ከዚያን ጊዜ ጀምሮ እየኖረ ነው። በተመሳሳይ ፖል 108 ዓመቱ ሲሆን በጥሩ ጤንነት ላይ ይገኛል። ይህም የሆነበት ምክንያት ስለ ግድያዎቹ እውነቱን ለማወቅ ጆንን በጨበጠበት ጊዜ ከጆን እጅ የተወሰነ መንፈሳዊ ኃይል ስለተላለፈበት ነበር። ፖል የሚወዳቸው ሰዎች ሁሉ ሲሞቱ ተመልክቷል። እናም እንደ ጆን ያለ ሰው በመግደሉ ቅጣቱ ይህ እንደሆነ ይሰማዋል። በመጨረሻው ትዕይንት ላይ ፖል በኤሊን የቀብር ስነ ስርዓት ላይ ታይቷል። አሁንም እንደገና የሚወደውን ሰው አጥቷል። ፊልሙም እዚህ ላይ ያበቃል።